ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት። ኮፊ ሮስቲንግንና ኮፊ ሾፕን አንድ ላይ አድርጎ መስራትና በኮፊ ሾፕ ደግሞ ብቻውን ደግሞ ኮፊ ሾፕን ደግሞ ስፔሻላይዝ አድርጎ መስራት ሁለት አማራጮች እንመለከታለን። በኮፊ ደረጃ ሶስት ነገሮች አሉ ማለት ነው። አንደኛው ፕሮዳክሽን ሴንተር ብቻ አድርገን ነው ማምረቻ ክፍል ብቻ አድርገን ነው ቡናን ቆልቶ አሽጎ መሸጥ ላይ ብቻ አተኩረን የምንሰራበት ነው። ሁለተኛው አማራጭ ደግሞ ቡናን የምንቆላበት ቦታ ላይ ግማሹን ቦታ ለቡና መቆያና ማሸጋ፣ ግማሹን ቦታ ደግሞ በካፕ ከስተመሮችን ሰርቭ የምናደርግበት ወይም ደግሞ በሚጠጣ መልኩ በኮፊ ሾፕ የምንመጣበት ነው። ሁለቱንም መጋጋቢ አድርገን ስንሰራ የምናገኘው አድቫንቴጅ ምንድነው? አሮማው አለ፣ ከስተመሩ አሮማውን ይፈልጋል፣ ሽታው አለ። ከሽታው ባሻገር ደግሞ ኮፊን እዛው ሽታው ሮስት እየተደረገ እየተቆላ ቡና ሽታውን እያገኘ ፐር ካፕ ደግሞ የሚጠቀመውን ኮፊ ሲጠቀም የተሻለ ቫይብ ከስተመሩ ላይ መፍጠር እንችላለን። የተሻለ ተጠቃሚነትንም እኛ የምናገኝበትን መንገድ ክሬት ማድረግ እንችላለን ማለት ነው። ሁለተኛው ኦፕሽን ደግሞ ኮፊ ሾፕ ብቻው ነው። አሁን ኮፊ ላይ እኛ ብዙ ጊዜ ቢዝነስ ስንጀምር ጥሬ እቃው ከየት ነው ብለን ነው የምንጠይቀው አይደለ? ስለዚህ ጥሬ እቃው ኮፊ ከየት ነው ብለን ስንጠይቅ ያው ምንጩ ከኢትዮጵያ ነው። ኤክስፖርት ድረስ የምንወስደውን ቡና እኛ ግን አውቀን አይደለም ኮፊ ሾፕ ላይ የምንሰራው። ስለዚህ በደንብ አድርገን ስፔሻላይዝ አድርገን ብራንድ ቢውልድ ለማድረግ ከፈለግን ብዙ ጊዜ የሚላቸው ነገሮች አሉ። ቢዝነስን ሰሌክት አድርጎ መስራት በጣም ወሳኝ ነገር ነው። ሰሌክት ስናደርግ ወይም ቢዝነስን የምንሰራውን ቢዝነስ ስንመርጥ በዋናነት የምንጠቀመው በሁለት ነገር ነው። አንደኛ በቀላሉ ኮንትሮል የምናደርገውን ቢዝነስ ቢውልድ ማድረግ እንችላለን። ሁለተኛ በአጭር ጊዜ ውስጥ ብራንድ ፕሮሞት አድርገን ፍራንቻይዝ እስከመሆንና ብራንቾችን እስከ መክፈት ድረስ የሚያስኬደውን ወይ መያዝ የምንችልበትን ነገር እናመቻቻለን ማለት ነው። ስለዚህ አሁን ይህን የምትሰሙ ሰዎች በብዛት ኮፊ ላይ ኢንስፓየር የሆናችሁ ካላችሁ ሞር ወደ አዲስ እይታ መምጣት የመጀመሪያው አማራጭ ነው የሚሆነው። ሌላው ግን በኮፊ ሾፕ እስከየት ድረስ እሄዳለሁ? እንግዲህ እንደምታውቁት በዓለማችን ውስጥ ቢዝነሳቸውን መርጠው ከሰሩ ሰዎች ውስጥ አንደኛው ስታርባክስን እናገኘዋለን። በኮፊ ላይ ስታርባክስ በዓለማችን ውስጥ በየትኛውም አካባቢ ብትሄዱ ስሙ የሚታወቅ ነው። በምንድነው ግን የሚታወቀው? በኮፊ ነው። ከኮፊ ሳይድ ላይ ግን የሚሰራው የምግብ አይነት ወይ ሌላ አይነት የለም። ስለዚህ ኮፊ ላይ ስንሰራ ሰፊ ስፔስ አያስፈልገንም። በጠባብ ቦታ ላይ ግን በጣም ጥሩ የሆነ ሰርቪስ እና ጥሩ የሆነ ኳሊቲ ያለውን ፕሮዳክት ዲሊቨር ካደረግ ከስተመሮቻችን የትም አካባቢ ላይ ቢሆን መምጣት የሚችሉበትን ነገር እንፈጥራለን ማለት ነው። ስለዚህ ይሄ ኢንዱስትሪ የሚፈልገው በዋናነት ጥሩ ነገር ማቅረብ፣ ጥሩ ሰርቪስ መስጠት፣ ፕላስ ደግሞ የቡና ገበያን ወይም የኢትዮጵያን ቡና ተፈላጊነት በዓለም ላይ በዓለም አቀፍ ደረጃ መጨመር ነው ዓላማው። ስለዚህ ሁላችንም ስንነሳ ዶሜስቲክ ማርኬት ላይ ወይም አገር ውስጥ ማርኬት ላይ ብቻ የሚቀር ቢዝነስ አይደለም የኮፊ ቢዝነስ። ከሮስቲንግ ጀምሮ እያወራኋችሁ ነው የቆየሁት እስከ ኮፊ ሾፕ ድረስ። ስለዚህ ኮፊ ሾፕንም ስንሰራ ብራንች መክፈት ፍራንቻይዝ ማድረግ ብቻ ሳይሆን ሰዎች ከኮፊ ሾፕ ተነስተው ወደ ሮስቲንግ ይሄዳሉ ወይም ቡና ቆልቶ አሽጎ ወደ መሸጥ ይሄዳሉ። የመጀመሪያው አማራጭ ነው። ሁለተኛው ግን ከሮስቲንግ ወደ ኮፊ ሾፕ የምንመጣበትም አለ። ኮፊ ሾፕ ላይ ብቻ ስንሰራ ግን ኦልሬዲ ምን ማድረግ ይጠበቅብናል? ብራንድ ቢውልድ ለማድረግ ስለሚያስፈልገን የኛን የራሳችን ሮስት ያደረግናቸውን ሮስት ያደረግነውን ቡና በፓኬጂንግ በራሳችን ብራንድ ያለው ፓኬጂንግ
ፓክድ አድርገን ሴል የምናደርግበትን ነገር ማመቻቸት ይጠበቅብናል ማለት ነው። ስለዚህ ጥሬ ዕቃውን ከውጭ አናስመጣውም፣ ከየትም አናስመጣውም። ሎካል ላይ ባለ ጥሬ ዕቃ ነው የምንሰራው። ሰራተኛ አለን። ስፔሻላይዝ አድርጎ ለመውጣት ደግሞ እድሉ በጣም ሰፊ ነው። አሁን ላይ ባለሙያ ከጎናቸው አለ። ፕላስ ደግሞ አገራችን ውስጥ አሁን ያለው የቡና ታይፕ በጣም የሚገራርም የቡና ታይፕ እየተገኘ ነው። በየአመቱ ትሰሙታላችሁና እሱ ላይ በደንብ ስፔሻላይዝ አድርገን ለመስራት ፕላን አድርገን መነሳት ይጠበቅብናል ማለት ነው። ስለዚህ ሁሉንም ያየናቸው ሶስቱን ምርጫዎች አሉ ቅድም የነገርኳችሁ። አንደኛው ቡናን ቆልቶ አሽጎ መሸጥ ብቻ ራሱን የቻለ ቢዝነስ ነው። ሁለተኛው ቢዝነስ ደግሞ ቡናን የምንቆላበት ቦታ ላይ ለኮፊ ሾፕ ከፍለን ሮስቲንግ እና ፐርካፕ ሴል የምናደርግበትን ቦታ ክሬት ማድረግ ነው። ሶስተኛው ግን ኮፊ ሾፕ ብቻ ነው። ኮፊ ሾፕ የግድ ይህን የምትሰሙ ሰዎች አዲስ አበባ ላይ ብቻ አይደለም ቢዝነስ የሚሰራው። የክልል ከተሞች በጣም በሚገርማችሁ ሁኔታ እየተሰራባቸው ያሉ አንደኛው ኮፊ ነው። ብዙ ጊዜ ካፌ ባር ኤንድ ሬስቶራንት ብለን ነው የምንሰራው። እንደዚህ ብለን በምንሰራበት ጊዜ ብዙ የምግብ ታይፖች አሉ፣ ብዙ ሰራተኛ አለ፣ ሰፊ የሆነ ካሬ ሜትር ያስፈልገናል ይህን ስራ ለመስራት። በዋናነት ወጪዎቻችን ይበዛሉ፣ ስፖሬጃችንና ወስቴጃችን ይበዛል። ያ ሆነ ማለት ደግሞ የምንከስርበትን ሳናቅ ከቢዝነሱ እንወጣለን ማለት ነው። እንግዲህ እንደምታውቁት ከተማችንም ላይ ብትወስዱ አዲስ አበባ ላይ ካፌ ባር ኤንድ ሬስቶራንት ያሉ ሰዎች 15 እና 20 ዓመት ቢሰሩ እንኳን ከአንድ ብራንች ወይ ከሁለት ብራንች የዘለለ አይኖራቸው። ኮፊ ሾፕ ብለን አይስክሪም ቢዝነስ ወይም ቤከሪ ወይ ኮፊ ሮስቲንግ ብለን ስንመጣ ግን የተሻለ ብራንድ ቢውልድ አድርገው በአጭር ዓመት ውስጥ ፍራንቻይዝ ያደረጉና ብራንቻቸውን በዛ አድርገው የከፈቱ ሰዎች እንመለከታለን። ስለዚህ በዋናነት ከኛ የሚጠበቀው ምንሰራቸውን ስራዎች ቤስት የሆነ ሎኬሽን ሰሌክት ማድረግ ያስፈልጋል። ከእናንተ የሚጠበቀው ቤስት የሆነ ሎኬሽን ያስፈልጋል። በመቀጠል ግን በባለሙያ የተደገፈ ቢሆን በጣም ውጤታማ ትሆናላችሁ። ስለዚህ ሰራተኞቻችንን ትሬኒንግ መስጠት ብዙ ነገሮች ይጠበቅብናል። ሞር ግን እነዚህ ነገሮች የምታገኟቸው ወደ አዲስ እይታ ስትመጡ ነው። አዲስ እይታ ሰፋ ባለ የቢዝነስ አማራጮች ላይ ሰዎችን ኮንሰልት ያደርጋል፣ ወደ ቢዝነስ ያስገባል፣ ውጤታማም እያደረገ ይገኛል። ስለዚህ ወደዚህ መጣችሁ ሞር የተሻለውን አይዲያ እና የተሻለውን የአሰራር ሜካኒዝም እንድንነጋገር በዚሁ ጥሬን አስተላልፋለሁ። ስለነበረን ጊዜ እጅግ አመሰግናለሁ። ይህ የአዲስ እይታ የዩቱዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቱዩብ ቻናሉን ሰብስክራይብ በማድረግ በቢዝነስና ኢንቨስትመንት ሥራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ሥራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት